የሚከተለውን ጥያቄ ለጓዲን በርበሩ ምትኬ እሰጣለሁ። ጓዲን በርበሩ ሜትዳር በመመሰረትበት ጊዜ እሱ አባት ሆኖኝ ድሮኛል እና የዛን ጊዜው ትውቅ እስካሁን ድረስ የቆየ ነው። አጋሽን በርበሩን በአካል ሳይሆን በድምጽ ነው እኔ እሱን የተዋወቅኩት። በአካል ሳልተዋወቅ ማለት ነው። የጋሽን በርበሩን ባህሪ በእውነት እኔ ከኔ ጋር በጣም እንቀራረባለን። ቅድም እንዳልኩ የተከስኩልህ የቤተክርስቲያን የማዘውተሩ የሃይማኖቱን ነገር በጣም ያጠብቃል። እሱ ጋዜጠኛ ነው፣ ስትሪክት ነው ማለት ቀጥ ያለ ሰው ነው። በጣም የተወሰኑ ጊዜያት ይቆጣል፣ ግን በጣም ረጋ ያለ ሰው ነው። ቁም ነገረኛ ሰው ነው ማለት እንግዲህ ጨዋታ፣ በስራ ላይ ጨዋታ አይፈልግም። ለጋሽን በርበሩ ሁላችንም የነበረን አክብሮትና ፍቅር ይሄ ነው ብዬ ልንገልጽልህ አልችልም። አንደኛ ጋሽን በርበሩ ከአንደበቱ ምንም ኃይለኛ ቃላት አይወጣም። በእነ ጋሽን ቤ ዘመን እነሱ እኮ አስተማሪዎች ናቸው ማለት ይቻላል። በተለይ ለዚህ ዛሬ ላለው ለስፖርት እድገት ወይም ደግሞ የስፖርት ዜና ዛሬ እንደዚህ እንዳሸን የፈላኮ መሰረቱ እነሱ ናቸው። ጥሩ ፕሮግራሞችን ይሰራ የነበረና ግምቱም በጣም ጥሩ ነው። ስለ ስፖርትም የሚያቀርባቸው ትንታኔዎች እጅግ በጣም ጥሩ ናቸው። ያን ጊዜ ጋሽን በርበሩ ልክ ያንድ የሃይማኖት አባትን የመሰለ መልእክት ነው የሚያስተላልፈው። ግንባር ቀደም የነበርክ ማንንም ሳትፈራ ሰው ይማርበታል ብለህ ያመንከውን ሁሉ ያስተላለፍክ ትልቅ ሰው ስለሆንክ በዚህ ልትኮራ ይገባል። ጋሽን በርበሩ ያመዋል አሁን እንደ በፊቱ ሙሉ ለሙሉ ጤነኛ አይደለም። አንደኛ ሙሉ ጤንነት እንዲሰጠው እመኛለሁ። ይሄ ትውልድ በርበሩን በድምጽ ብቻ ወይም ደግሞ በታሪክ ብቻ የሚያውቀው ትውልድ በአካል ጋሽም ቢያውቅ በጣም ደስ ይለኛል። ስላንተ የነበረን አስተያየት እንድንወረውር አድርጎ ይህን ፕሮግራም ሰርቷል። እኔ ለቦጋለ ልዩ አክብሮትና ፍቅር አድሮብኛል ለአንተ በተሰራው ፕሮግራም በተለይ ጋዜጠኛ